ገብርኤል ገብልገዳሳሩሳሽገብልገሳናቴ ከዝ መታ በቃ ሁለት ዓመት ምናም ሆኗታል ባልጋ ላይ ነው ንጹሕ ውሃ ብቻ ነው የምጠጠ ምግብ አትበላ ምንማትልም ሶስት ሰር ተጠምቃ ድና አሁን ቤቷ ልጆቿን እያሳደገ ትገኝልኛለች እና የወንቅ ሸት ገብርኤል አያሳፍርም እውነት በንጹ ልቦናችሁ የራማውልውል አምላከ ዮሐንስ አምላከ ቅርቆስ አምላከ ገብሬ ብለጠል ብላችሁ ይደርስላችኋን የእኛን ህይወት የእኛን ታሪክ የቀየረ የወላችሁ የሚቀየራን ግፈኛው አባታችን ሀአራት ሰዓት እንደ ሻማ የሚቀልጡት የሚያለቅሱት አያሳፍሩን አትጠራጠሩ እኔ ደግሞ በዛ ኡመራ አዳራሽ ነበርኩኝ አሁን ከላይኛው ነኝ

አባታችን አያሳፍሩ ግፈኙ አባታችን ሀያ ሰዓት የሚያለቅሱ ስሆነት ነው የሚላችሁ እኔ ሰዋቶን ቤተሰቦችም ሰው አይሆኑም እድሜ አመመኖ አመመነ ሙያቸው እየተባልን ተገለን በቃ ከአካባቢሱ ተገለን የምንኖረው እነሱ ልጅና እናት ሙያቸው አመመን ነው እየተባለበት እድሜ ለወን ቅሸቱ ገብረ ለሙታን ሰው ለታሪክ ቀያሪ ታሪካቸው ይቀየራል የእኔ ህይወት የቤተሰቸው ህይወት እንደተቀየረ ይህእናንተም ወት ቀ ይቀየራል እርግጠኛ ነኝ እና ባአሏ ሹፌር ነው ሾፌሩ ኖ ያለ መንገድ ላይ እያሽከረከረ እያለ ድንገት ይታመማል ድንገት ይታመምና ሆስፒታል ይዘውት ሲሄዱ ከመኪናው አንስተው ስኳር ነው አንተ ስኳር በሽታ ይዞሃል ተባለ ና ደነገጠ በዛው በጣም ተባባሰው እና ታመመ ከዚያ ለኔ ደወለችልኝ እኔ ያለው ስትደውልልኝ ባለፈው የሰጠው ሻለ የወንቅሸት ገብሬ እምነትና ጸበል ቀቢው እና የወንቅሸት ገብርኤል አንተ ታውቃለህ አምላከ ዮሐንስ ቅዱስ ገብርኤል አንተ ታውቃለህ ብለሽ ቀቢው አልኳት እንዳልቀበው ሩቅ አገር ነው እና እንደምትዩ ብለሽ ንገር አለችኝ አንቺ ተሳይ ፌስቡክ ግቢና ተሳይ ስላት ችግር የለማምንሻለው ተሳይልኝ ሄደሽ ንገር ንገሪልኝ እለቱ ገብርኤል ነበረ እና ሄደሽ ተሳይልኝ አለችኝ እሺ ብዬ አንድ ሻማ ብቻ ገዝቼ መጣውና የራማው መልአክ ታምርክን ስራ ይሄን ልጅ አድ ነው ስኳር ነው የተባለውን ስኳሩን አጥፋለት ስኳርም የሰይጣን ነውና እባክህን ታምርክን ስራ እነሱ ደግሞ ስለ ወንቅሸት ስለማያውቁ እንዲያውቁ ታምርህን ስራ ብየ ተስየ ነግሬው እንዳታሳፍረኝ አምላከ ዮሐንስ አደራህን ታምርክን ስራ ብዬ ተነስቸ ህድኩኝ ልክ በሶስት ከዛ ከሆስፒታል ወጦ ቤቱ ባህር ዳር ገባ ሲገባ ስደውል አዎ መጥቷል አለች እንግዲያስ እምነትና ጸበሉን ቀቢው እና ሆስፒታል ይመርመር አልኳት እሺ አለች ቀባችው ይዛው ሆስፒታል ሄደች ሲመረመር ከስኳር ነፃነ ተባለ እልል ብላችሁ አመስግኑልኝ ያው እኔ የመጣሁት ከሰሜን ጎንደር ጠለምት ወረዳ ነው ስሜ ችሎት ምስጋና ውባላለሁ በአባታችን በአባ ዮሐንስ ተስፋ ማርያም እምባና ጸሎት የተደረገልኝም በቅዱስ ገብርኤል ተራዳኝነት የተደረገልኝን በእናታችን በቅዱስ ድንግል ማርያም አማላጅነት የተደረገልኝ ከብዙ በጥቂቱ እንዲስል መሰክራለሁ እኔ ያው ስመጣህቴን በጣም አሞብኝ እያስጨነቀ እንቅልፍም ሀ 4 ሰዓት አተኛም ነበር ለሊት ላይ እኛ ተኝተን እሷ ቁጭ ብላ ነው የምታድረው አሁን ግን እዚህ ጸበሉን በመጠመቅና እምነቱን በመጠጣት ድና ተፈውሳ ተኝታ ታድራለች ከሀሳብ ነጻ ሆናልኝ ለእኔ የደረሰ አምላክ ለናንተ የሚደረስላችሁ ስሜ ማስተዋል ይባላለው የመጣው ሳንጃ ወረዳ አርማጮ ነው ትውልድ ሀገር የጸገዴ ነው መጀመሪያ ሲመጣኔ ወደዚህ ገዳም ከኔ ነው ምጀምር መጀመሪያ እኔ በጥቅሉ ቤተክርስቲያንን አላቀም የነበረ ሱሪ ለባሽ ነበርኩ ምን ልበላችሁ ቅዱስ ሳር ሴማን እንኳን የማላቅ ነበር ነገር ግን ወንቅሸት ከመጣው በኋላ ከዚህ ከመጣው በኋላ ነው ሁሉን ነገር እንትን ማለት የጀመርኩ እና ለእኔ በስጋ ብቻ አይደለም በነብስም ጭምርት ተፈውሻለሁ አስቡ አንድ ሴት ሴትነቱ አንትታ እንደ ወንድ ሱሪ ስለብስ ሱሪ ብቻ ማን ልብስ ጸጉሬን እንኳን መቆረጠው እንደ ወንድ ነገር ግን ያ ሁሉ ነገር ትቼ እግዚአብሔር የተመሰገነ ይሁን አሁን በመታዩ ሁኔታው እንግኛለሁ ለኔ ደረሰው እንቅሸቱ ቅዱስ ገብርኤል ለናንተ ምድረስላችሁ ሌላው ይሄ ብቻ አይደለም ከዚህ ደርሸ ከሄድኩ በኋላ ወዳገሬ የእህት ባል ሶስት አመት ልክ እንደ መፃ ያዙት ሶስት አመት አልጋ ላይ ነበር እህል ሲበላ ወደላይ ወደ ታችን ላይ መቆም አይችልም አመት አልጋ የነበር እኔ የተጸበልኩ ሁለት ሳምንት ብቻ ነው ሁለት ሳምንት ተጠምቄ ጸበልና የበረከት ቆሎ ገዝቼ ነበር የሄድኩት እና ያን አምስት ሌትር ለሁላቸው ነበር ያሰጠዋቸው ለሱ እንደው ትንሽ ነው የሰጠውት ይህን አድርገ ቀልቅለ ጠጣውና ትድናለ ብዬ ነበር የሰጠውት ያን ቀልቅሎ ጠጥቶ ሶስት አመት ካልጋ የነበር እንደንቦሳ ዘሏል በቅዱስ ድንግል ማርያም አማላጅነት በቅዱስ ገብርኤል ተራዳይነት በአባታችን በበራሁ መናኝ ጸሎት ሶስት አመት ካልጋ የነበር አሁን ድኖ እንደ ማንኛውም እርሻ ያርሳ ላይ እንደ ማንኛውም ሰው ሁኖ ይገኝልኛል ሌላው ደግሞ ከቤተሰብ እንኳ እናት አባቴ ፍቅር እንጂ ያልነበር ገንዘብ እንኳ ነበራቸው እህቴ ግን ባሏ ሶስት አመት ሲታመም የምትበላው ራሱ አልነበራትም ልጅ አራት ልጅ ነበራት ከ ከእናት አባቴ ቤት እየመጡ ነበር የሚመገቡት በኋላ ግን እሱ ድኖ አሁን ቤታቸው በበረከት ሞልቶ ሁሉ ነገር ተትረፍርፎላቸው በበረከት ይገኛሉ ለእኔ የደረሰ የወንቅሸቱ ቅዱስ ገብርኤል የበራው መናኛ አባቴ ለእናንተ ሚን ድረስ እልል ብላቸው የመጨረሻ የማደርገው አሁን መስከረም ላይ ወደ ሀገር ነበር ወንድሜ ያርሳል ያርሳሉ ሳሉ አያገኙም ነበር ወንቅሸት ከመጣ በኋላ ደህና ናቸው ያገኛሉ ዘንድሮ ግን ህጀ የአባታችን ስለ ሰጠዋለሁ ለወንድሜ በል በኪስ ያዛቸው እኔ ሊየነብዬ ተመልሸ ስመጣ ማለት ነው ወንድሜ ሚያገኘ ነበር ከአስር እስከ ዘጠኝ ሽብር ነበር ሚያገኘ አርሶ ማለት ነው ሰሊጥ ስላለ ያን ፎቶቸውን ስለ ሰጥቸ መጥቼ ግን ስንት እንዳገኘ ታቃላችሁ መቶ ሽብር አያችሁ ዘጠና ሽብር ስጦታ ማለት ነው በፊት ከሚያገኘው ሌላ ዘጠና ሽብር ስጦታ አባታችን እንዲሁ እያለቀሱ ለእኛ ጸጋቸውን ለእኛ እንዲህ የሚሰቃዩትን አባት እግዚአብሔር እስከ ዘላለም ያኑርልን የመጣወጥ ካራ እያቆቦ ነ ስየሚያበፈንታዬ ይባላል ቀበሌ 0ሮ41 ነው ለዘመናት በጣም ሲያመኝ ነበረ ወሄዴን ራሴን በጣም እያጫናቀ ሲያመኝ ነበረ አሁን ግን በቅዱስ ሚካኤል በቅዱስ ገብረ በአባታችን እንባና ጾለት የተደረግን ካረዝሙ በጠቂቱ ብዙ ተደርጓልኛል ካሁላሊ ቁስለት ካንጀት ቁስለት ልቤን ድካም እያደረገ በጣም ሲያመኝ ነበረ አሁን ግን እግዚአብሔር ይመስገን ሀሁሉም ነገር ተፈውሸ ዘመዶችም እኔም ጤናችንን አግኝተን በበረከት ተሞልቷን ቤታችን እግዚአብሔርን አመስጉልኝ ያው ስሜ ደጅጥ ነው ባላም የመጣውት ከምስራቅ ቆጫም ከአማኑኤል ወረዳን የመጣውት የተደረገልን ታምር በጣም ብዙ ነው በፊት ላይ ገና ወንቅሸትን ከማወቃችን በፊት ከብቶች በገደል ነበር የሚሄዱ የተወለደው አያድግም በቃ ያለው ደሮም በጉም ከብቱም ሁሉም ነገር ይሞትብናል ነገር ግን በኋላ ከብቱና በጉን ተጨረሰ በኋላ ብን ታመመችብን ና አንድ ተላቋና ያመማት ከዚያ በኋላ ሀኪም ቤት ስተድ ብርድ ነው አሏት እንደገና ደግሞ ለሚሄማ ተሰብራ ነው ሌላ ቦታ ወጌሻ ዘንዳ ውሰዱ አተባለና ሶስት ቦታ ላይ ሄዳ አሁንም ስትታይ ይባሳት እንጃ አልተሻላትም ገበያ መሄድ አትችልም እቤት ደግሞ ውሃ መቅዳት አትችልም ተዚያ በኋላ ይሄን ዲተወንማ በቃ ሀገር መልቀቅ አለብን ቦታ መልቀቅ አለብን አሉና ያለውን ተሞት የተረፈውን እና በክ ተሸጠና ሌላ ቦታ ስንሄድ አጋጣሚ ወንቅሸትን ታምር ሰማንና እኔና ወንድሜን ያሰው የሰማው ዞን ንዚ ቦታ እዚህ ቦታ ዞን ሲመጣ ግን እናታችን እዚያ ታማ ምንም ስራ መስራት አትችልም ነበር እኛ ግን እዚ የመጣለት ጀምራ ረውሃ ተሸክማ ቀዳች ብለው ደውለው ነገሩን ደግሞ ይሄን ታምርት እንዴት እናንተ ሄዳችሁን እሷ እዚ እቤቱን አንዴት ዳነች አለና አባቴ እኛም ሄድ አለብን እንደገና ብለው ተነስተው መጡና እዚ ስንጠመቅ አባ አባቴ ኩንታረት ነበረበት ከዚያ በሽታ አሁንም ተፈወሰልኝ አሁንም ደግሞ የተዘራው ህል ምንም አያፈራም እንደ ከዳ ነገር ነበር ቀብቶት የሚቀር ተዚያ በኋላ እዚህ ወንቅሸት መጠን ግን እምነቱን እና ጸበልን ከወሰድን በኋላ እንደውም ቀደም በከብት ነበር የምናስበራየ አሁን ግን በመኪና ነው የምናስበራየው አሁንም እኔ ደግሞ ያው ስራ ስሰራ ያመኛል ወገቤ ነው የሚያመኝ ይጥለኝና በቃ ወድቄ ውየውየ ሀይምሬ ግን አይጠፋኝም እነሳለሁ ተዚያ በኋላ ሬ ወንቅሸቱ ቅዱስ ገብርኤል ሆይ ባክህን ምንም ሀጽአተኛ ቆሻሻ ሰው በሆንም እንኳ ስምህን የጠራ ያፍርምና ባክን አድነኝ እያልኩስል እንዲያውም ወደዚህ ወደ ቦታው መጣሁ ወደ ቦታው ና እዚህ ስጠመቅ አጋጣሚ ኪንታረትም ኖሮብኛል ተኪንታረትም ና ተዚያ ተወገቡ እንደዚያ ተሚጥለይ በሽታ ድኛለሁ ተፈውሻ አለሁ አሁንም ደግሞ እንጨት እሁድ ቀን ነው ህዳር ሀአስት ነው እንዲውም የአሁኑ ያለፈው ማለት ነው እንጨት ልንገዛ እኔና የወንድሜ ሚስት ወደ ገበያ እንሄዳለን ወደ ገበያ ስንሄድ እሁድ ቀን ነው በጣም ተጭኖን ተኝተን አርፍደናል አስተኝቶን አርፍዷል ተዚያ በኋላ ተነሳንና ቤተ አልተሳለምንም ተነሳና ወደ እንጨት ልንገዛ እንሄዳለን እንጨት ልንገዛ ስንሄድ ግን ሌላው ሰው ያልፋል ሁሉም ሰው ያልፋል እኔና እሷ እዚያ ቦታ ላይ ስንደርስ ዛፍ ከስሩ ላይ ተገለበጠ መጣና በላያችን ላይ ይወድቃል ከዚያ በኋላ የአንጨት ገና ጠዋት ከመዲ በፊት የአባታችን ስላድኖ ያለበትን ቲሸርት ለብሰው ስል ከበደኝ እንዳልተ እጀን አሰረኝ ረጌታ ሆ ያልሁና ለበስኩትና ተነስተን ስለድ ያዛፍ መጦ በላያችን ላይ ሲወድቅ እኛ ግን ምንም አልሆንም እንዳውለው ንፋስ ነው ያነሳን ከዚያ ከዛፉ ስር ወደዚያና ወደዚያ ነሳንና ዛፉ እኛ ነበርንበት ላይ ወደቀ እኛ ግን ምንም ሳንሆን ደቀረን አሁንም ደግሞ የወንድም ሚስት ደግሞ ወንድም ዋ ግቢ ነው ያለ የሁለት አመት ወይም የሶስት አመት ተማሪ ነው እኔ ኮ በጣም ታምም ያለሁ ስልከም ጠፋኝ እኔ ማንነቴን አላውቅም ታመምሁ ስለዚህ እኔ በቃ ሃይማኖቴን ሁላ መካደርሻለሁ ልክደው ነው አለና ስልክደው ብሎ ይነግራታል ወንድም ሚስት አረ ታው ተረጋጋንተ እንደዚህ ለምን ተሆናለህ ለምን ወዴት ቦታ ልትሄድ ሁኖ ነው እመቤታችንን ያህል እናት ክደህ ተእግዚአብሔር ፊት እንዴት ወጠህ ወዴት ልትገባ ነው ብለን እንደገና መከር ነውና ምንም አልተመለሰም ተው ነው አረ የወንቅሸቱ ቅዱስ ገብርኤል ሆይ የበረሃው መናኛ አባቴ በእንባ በጸሎተ ታይርሱት ምንም ኃጢያተኛ ብንሆንም እንኳን እባኮትን በእንባ በጸሎተ ታይርሱት አልኩና ደው ልናገር ነበር ወደዚህ እንደው አይ የወንቅሸት ስራ የአባታችን ስራ እኮ በመንፈስ ቅዱስ ነው የገባው ሰው እኔ ደውዬ ተናገርኩ አልተናገርኩ አይደለም አልኩና መናገሩን ተውኩና እንደዚያ ብዬ ተቀመጥኩ ቤት ተዚያ በኋላ ልጁ በሌላ ቀን ደወለና እንዲያው ይቅርታ እንደዚህ ብዬ ሃይማኖቴን ሁሉ ቀይር የነበርኩት በልቦና የተመልሸ ትምህርቴን እየተማርኩ ድኛ አለሁ ተሽሎኛል ብሎ ደውሎ ነገረን ለእኛ የደረሰ የወንቅሸቱ ቅዱስ ገብርል ለእናንተ የሚድረስላችሁ አባታችንን ሻመት ያቆይልን ጠላታቸውን የግራቸው መረገጫ ትቤ ያድርጋቸው እኔ የመጣው ተጎንደር ነው ስሜም ወለት ተኪዳን ይባላለሁ ልጅ ታሞብኝ እጁ ይንቀጠቀጣን እግሩ ያነክሳን ተሳስሮ ቁጭ ስል ሰው መሬት ይዞ ነው የሚነሳ አሁን ከ ሚኖር ነበር ልጅ ያው ጦር ሜዳ ነበር የሚኖር እሱ ማሞት መጥቶ ከዚህ ድኖን ሄደ እናቴ ልጅ ወንድሜ እንዲ ከሚሆን እንዲያው ወንቅሸት ገብርሉ ሰጁ እናቴ ሲለኝ ስን ቃላስኩ ሶስት ቀን ነገረኝ አልቆየሁ ቀጥታ በርሬ መጣሁ መጥቼ ለት የሶስት ቀን ማልሞላው እጅ ጉሩ በደንብ ሲበላ እንጀራ በደንብ በላ እግሩም በደም ተራመደ እና እኔ ደግሞ ሆስፒታል ሆዴ ወብራሲ የሆነው ያሞጠጠር ተብሎ ተሰርቶልኝ ነበር እና በቀኝ አልተኛም አምስት አመት ሙሉ በጎኔ በዚህ ብቻ አንምተኛ አሁን ግን ድንጃይቱ በዚህ ተኝቻ አለሁና ለእናንተ የደረሰላቸው ይደረስልኝ አባታችን ያሰንብትል አንጣቸው እኔ ፍትፍት የመጣወት ደባርቅ ወረዳ አርግን መዳን ለም ይባላል እኔ አዚ ቦታ ላይ የተደረገ ታምር በጣም ብዙ ነው ነገር ግን ከብዙ በትንሹ እንድ ሲል መሰክራለሁ በቅዱስ ገብርኤል ተረዳይነት በድንግል ማርያም አማላጅነት በአባታችንም ጦለት እንዲያውም በግፋቸውና በመከራቸው በእግዚአብሔር ቸርነት እንድ ሲል መሰክራለሁ እኔ በጣም ያመይ ነበር በጣም ነው የሚያመይ ወዲን ያመያይ መቆም አልችልም አንድ አይኔም ያብጣይ ማየ አይችልልኝም ነበር በጣም ነው የሚያመይ የነበረ ዛሬ ግን ሆዲን አያመይም አይኔን አያመይም ያገኘውትን እበላለሁ ያገኘውትን እጠጣለሁ በአባታችን እንባና ጦለት ዛሬ ተሽሎያ ይዝጋብሔር ይመስገን ደግሞ ደግሞ እናቴ በጣም ያማታይ መነሳት አችልም መጓዝ አችልም ምትወጣ በሰው ምትገባ በሰው ለዛው አያራት ሰዓት ሙሉ ውጊያት ታቋርጥላትም ነበረ ስትዋጋ ነው ምታር ነበር በቃ እኛ ጥለናት ስንተኛ እሷ ጋር ስትዋጋ ነው ምታር የነበር ዛሬ ግን በአባታችንም ባና ጦለት ገና ጢስ አባይ ስደርስ ነው ውጊያቱ የጠፋላት አሁን ቁጭትን ልያለሽ በቃ ምግብም ትበላ ል አለሽ ዜና ብላ ትቀመጥ ልያለሽ ድና ልያለሽ ተፈውሳ ል አለሽ መሰክረው ሌላ ደግሞ እይት እግሯ ያብጣይ ራሷን ያዞራታይ የተቀዳኋን መጠጣት አትችልም በጣም ነው የሚያማ ትበጡ ሲያብጥ በጣም ነው የሚያብጥ አሁን ግን ያማት ነበር አሁን ግን የወንቅሸጡ ቅዱስ ገብርኤል በአባታችንን እንበና ጦለት ከዛ በሽታ ተፈውሳል ድናል ያለሽ ምን ጌር ስትየ ይነሳባት ነበር ዛሬ ግን በአባታችንን እንበና ጦለት ጭርቆስ ነው እየተሽከረከረሽ የምትየድልኝ ለኔ የደረሰ ይረስላችሁ ሰላር ያም አባታችን እድመና ጤና ይስጥልኝ አባታችን ክብራቸው እኔ እውነት ነው ምላችሁ እኔ የዲያብሎስ መጻወጫ የዴሮ ጠባቂ ነው ሊያረገ የፈለግ አዚ እንኳን መጥን ፍረት ያለው የበረከት ስራ ሳስብ እጅግሬ ነው የሚሰበስበ የነበር የምታውቁኝ ታውቁ ያላችሁ ሶስተን ሙሉ እያዘላችሁን ያስጠመቃችሁኝ በጣም ያመኝ ነበር አሁን ግን እጀን ማስረይ እግሬን ማስረይ ሙሉ አካሌን ተሰጥቻለሁ እድሜላአባታችን እና ዛሬ እንደ ልቢያ በረከት ሰራለው እንደ ልቢያ እንቀሳቀሳለሁ እንደ ልቢያ ጠበሌ እንጠመቃለሁ ማለት ነው አባታችን ጠላታቸውን ከጋቸው በታች ይጣልል እኔ ስሜ በሰሙ ማሞ የክርስትና ስሜ አጸደ ማርያም ተውልድ አገሬ ሰሜን ሸዋ አጣዬ በእግዚአብሔር ቸርነት በመቤታችን በቅድስት ድንግል ማርያም እንባና ጸሎት በቅዱስ ገብርኤል ተራዳይነት በአባ ዮሐንስ ተስፋ ማርያም እንበና ጸሎት ተተደረገልይ ተብዙ በጥቂት እንድህ ስል መሰክራአለሁ እኔ ትጋት ማህበር ነኝ የምንረው በውጭ አገር ነው እዝህ ጠበል በመጠጣት ከሆዲ ውስጥ ሁለት እንቁላአልወቶልኛል ሁለቱ ጆሮዬ ፈንድቶ ነበር የመጣሁት ዛሬ ሽሮ ድኛ ሽሮድኛለሁኝ አባቴም ደግሞ ለብዙ አመታት እኔ እስከማቀው ድረስ መምተኛ ነው ትጀመር ጀምሮ እርሻ ማያርስም ያው በንግድ እየተንከራተተ ያቹን ይዞ ደሞ ላኪምቤን ነው አንዴ ልብ ቁስለት ይሉታል አንዴ አንጀት ቆስሏል አንድ ጨጓራህ ቆስሏል ይሉታል ሀኪም ላኪም በቃ በየሳምንታቱ መዝወር መድኒት ማጋዝ ካርቶኑ ያሳዝናል የተቀመጠው መድሃኒት አይኖቶች ማለት ነው የማይሄድበት ሀኪም ቤት የለም ጸበል እንኳን ብዙም አያዘወትርም ያው ህክምና ነው የሚሮጠው አሁን እግዚአብሔርንን የምለምነው ነበር ወደዝህ እንዲመጣልኝ ወንቅ እዛ በስዴት አለም እንደነበርኩኝ አሁን እኔ ታምሜ እኔን ይዞ ሲመጣ አንድ ላይ መንፈሱ በእኔ ላይ ተስቦ ለቆታል በተቅማጥ ደግሞ ሆዱ ላይ ያለው ቁስለቱ ምንም ተሟጦ በወደታችንና በሽንት ኩላ ሊጣጣሩ ሞቶለታል ዲኗል ሽሮ ነበር የሚበላ ቀይወጥ እንደዚህ ሞቅ ያለ ምናምን አይበላም ነበረ ለብቻው እናቴ መዳንስ ያመጣ ሰርታ ትሰጠው ነበረ። አሁን እዚህ የፈለገው በርበሬውን እየጨመርኩ እየሰራሁ ስሰጠው ተመችተሃል እንዲ አባት የትለው በጣም ምርጥ ነው እያለ እዛ ማይበላውን እዝህ በብዛት እያደረገ በላልኝ ድን ወልኛል ለእኔ የደረስ አምላክ ለእናንተ የሚድረስላችሁ ደግሞ ፊቴ ቡሬ ነበረ ሴጣን ሆርኩስ መንፈስ ፊቷን ቡሬ አርግ የላበላሻት ነበረ አምላከ ዮሐንስ ያዘኝ ቅዱስ ገብርኤል ያዘይ ብሎ ጮሆ ተስቦልኛል ፊቴን እምነት በመቀባት ጸበሉን በመጠጣት ፊቴ ላይ ያለው ውሬ ተነቅሎልኝ አሁን ይሄውና እንደምታወኝ ንጹህ ኮኝ ያገኛለሁ